ኧረ አንተ ምን እሺ ምን እየጠፍተ ነው? ጋዝሬ ይኸው እናትዬ ማለት ነው። ቦቴ ነህ? ይኸው ቦቴ ተብሎ ከኔ ጋር ተዚህ ሁለት ጊዜ ገብቻለሁ። አሁን በቃ ድገረ ያለ ደውላለሁ፣ እመጣለሁ። ዳዲ እስቲ ግድብላ ካሜራም ላሳ ሆነለ ዋና ፍሬ ሀሳቡ ነው። ሀገር ማኖ ፊትን ስ እንደ ዘፈኞች ስ አስተካከል ፊትን ኮስተር አድርግ ፊት አረ ያ ሙዚቃ ትላንት ፈለው እኮ ነው የጋበዘ ያ ሙዚቃ ትላንት ፈልዬ ነው የጋበዘ